እኔ እንጃ አላውቅም። ማስቀየሚያትም ተሆነ በጣም ይቅርታ ጠይቃታለሁ በዚህ አጋጣሚ። ነጋ በነጋ ማለት ጠዋትም ማታም እየደወለ ነው እንዴት ዋላችሁ እያለ የሚደውልልን። ምን ላይ ደረሽ፣ ስራ ጀምሪ ብሎ ቡና ጠጡ እሱን አስጀምሮኛል። እቃውን ሙሉ ገዝቶ ጠበቃንን ብለው የሚደውሉት ሰዎች ደግሞ እነሱም እንዳትለቂው ነው የሚሉት። ማለት በጣም እንጃ አላውቅም። ድምጿ ራሱ ስታወራህ በጣም ደስ የሚል ድምጽ ነው ያላትኝ። እንጃ አላውቅም። ገመናሽ ነው አወጣሽ፣ ለልጁም ጥሩ አይደለም ያለኝ ሰው አለ። ከዛ ውጭ አንድ የማውቃት ጓደኛዬ ነች፣ በፊትም ስንራበም ስንቸገርም ተጎናችን የሆነች ሴት፣ እሷ ግሮሰሪ ነው የምትሰራው፣ በረንዳው ለአንድ ወር ስሪበት ብላ ፈቅዳልኛለች። አንዳንዱ ተይው ይለኛል። ይህን 20 ሺህ ብር ወይም 15 ሺህ ብር ይላሉ፣ 20 ሺህ ብር ይላሉ። ይህን በምታስመረምሪበት ለአንድ ዓመት የልጁ ትምህርት ይሸፍናል እና ተይው፣ ይህ አባት አይሆነውም የሚሉ አሉ። ለውጥ አለው። አንደኛ ከሰው ቤት ሆነህ ከምትኖር ራስ ቤት ሆነህ ከብተህ ራሱ ስትገባ ምን አይነት ደስታ እንዳለው። በቤት ሰራተኝነት ገብቼ ከቤቱ ባለቤት ጋር እንደ ባልና ሚስት ሆነን መኖር ቀጠልን። በመሀል ግን ባለቤቴ ከአረብ ሀገር ልትመጣ ስለሆነ በሚል ከቤቱ አባረረኝ ያለችው ሃይማኖት ጋር ከዚህ በፊት በዮሃ ሚዲያ ቆይታ ማድረጋችን የሚታወስ ነው። ታዲያ ዛሬ ሃይማኖት በምን አይነት ህይወት ላይ ትገኛለች? ምን አይነት ገጠመኞችስ ገጠሟት? ከዮሃ ሚዲያ ጋር ቆይታ ካደረገች በኋላ ህይወቷ ላይ ምን ተከሰተ የሚለውን ልንቃኝ በድጋሜ እዚህ ተገናኝተናል ማለት ነው። ከዚህ በፊት ቪዲዮውን ያላያችሁ ከላይ ባለው ሊንክ ገብታችሁ የቀደመውን የሃይማኖትን ከኛ ጋር የነበራትን ቆይታ ማየት ትችላላችሁ ማለት ነው። ነገር ግን ሃይማኖትን ደግሞ አሁን እንድታስታውሷት የተወሰነ በምስል ተከታትለናት እንመለስ። የሰው ቤት ተቀጥረው ሰርተው ብር ምናምን ሲያገኙ ብር ይዤላቸው እንድመጣ ገፋፍተውኛል። ወደዚህ ወሰደኝ። ምንም ችግር የለም ብሎኛል። ሚስቱ አረብ ሀገር ነች። ቤቱ አንድ ክፍል ቤት ነው። ያስፈራ ነበረ ቤቱ። እሱም እዛ ነው የሚተኛ፣ እኔም እዚህ አንድ ክፍል ውስጥ ነው የምንተኛ። እና ዝም ብለኝ ሄድና ማታ ላይ ሲመጣ ብሩን እሰጥሻለሁ ግን አብረን እንተኛለን አለ። አላንገራገርኩም። ልጁ አልጋ ላይ ነበር፣ እኔ መሬት ላይ ነበር የምተኘው። እዛው ነው ያደረው፣ እኔ ጋር ነው ያደረው። ቋግሜ ላይ ነው አምስቱን ቀን ስንጠመቅ አቋርጬ የቀረው እኔ። ያቋረጥኩት አብረን ስላደር ነው። የሆነ ሰማች፣ ጎረቤት ይንገራት ምንገራት አላውቅም። እና ሆዴ ምንድን ነው ሆድሽ ብሎኝ ደብቄው ነበረ። እና ከዚህ በኋላ እኔ ራሱ እዚህ ብትወልጂ እሷ አስወለዳ ስለምባል ውጭ ብሎ እንደገባን አስወጥቶኛል። እሱ 2000 ምናምን ብር አለ ለማስወጣት፣ ግን የሚፈርም ሰው ያስረገዘች ሰው መፈረም አለበት ነው ያሉኝ። ልጁ በሶስተኛው ቀን መታጠብ ነበረበት፣ በዝናብ ውሃ ነው ያጠብኩት። ከዛ በኋላ የሆነ ሰው ተዋውቄ እዛ ሶፋ ማለት ፈልጌው ወድጄው ምናምን ሳይሆን ኑሮዬን እንዳሸንፍ ብዬ ገባሁ። ሰው ቤት ገብቼ ክሱን ጀምር እያሉኝ አበረታቱኝ እነሱ ናቸው። እቤት ሂጄ እንደዚህ እንደዚህ እንዳልለው ትዳሩ ሚስቱ መታለች ተብሏል። እና በቃ እንደ አጋጣሚ ሂጄ ስሄድ ቤት ገዝቶ እንደወጣ ምናምን ነገሩኝ። እኔ ቤት ለመካፈል አይደለም እርዳኝም አይደለም ግን የዚህን ያክል ማለት ሚስቱ እንድታቅም አልፈለግኩም ነበር። ክቡራትና ክቡራን እንግዲህ እንዳያችሁት ከሃይማኖት ጋር በእንደዚህ አይነት መንገድ የተወሰነ ቆይታ አድርገን ነበር ከዚህ በፊት። ዛሬ ደግሞ እንዳልኳችሁ ህይወቷን እንደ አዲስ ምን አይነት ክስተቶች እንዳጋጠማት እንመለከታለን። ሀሳብ ካላችሁ ወይም ደግሞ ጥቁማም ካላችሁ እንዲሁ በስልክ ቁጥራችን ልታደርሱን ትችላላችሁ። ወደ ውስጥ ገብተን ከእሷ ጋር ቆይታ እናደርጋለን። ጌታቸው በላይ የዛሬውን መሰናዶ ወደ እናንተ በማቀበል በኩል አብሬያችሁ ቆይታ አድርጋለሁ። መልካም ቆይታ ይሆንላችሁ። ሃይማኖት እንዴት አለሽ? እግዚአብሔር ይመስገን። ሰላም ነው? ሰላም ነው።
እንደገና ስለተገናኘን ደስ ብሎናል። ስንም ደስ ብሎኛል። እንዴት ቆየሽ? ሁሉ ሰላም ነው? አዎ ሁሉ ሰላም፣ እግዚአብሔር ይመስገን። መልካም። እንግዲህ ዮሐ ሚዲያ ላይ ቀርበሽ ሀሳብሽን ለእኛ ካካፈልሽን በኋላ በጣም በርካታ ሰዎች እኛም ጋር እየደወሉ ነበረ፣ አንቺም ጋር እርግጠኛ ነኝ ብዙ ሰው እየደወለ እንዲሁም በአካልም ቢሆን ያገኘሽ ሰው ይኖራል ብለን እናስባለን። እንደው ግን ከተመልካቾቻችን ከደወሉልሽ መካከል ምን አይነት ምላሽ ሰጡሽ? ከውጭም ከሀገር ውስጥም ያሉ ተመልካቾቻችን ምላሽ፣ በርቺ፣ አይዞች፣ ጠንክሪ፣ ተጎንሽ ነን ነው የሚሉኝ። ከየት ሀገር ነበረ የተደወለልሽ ለመጀመሪያ ጊዜ? ለመጀመሪያ ጊዜ ከጀርመን። ምን አሉሽ? ከጀርመን ውጪ ከሰው ቤት ውጭና ቤት ተከራይ እቃ ግዢ ምናምን ብሎ ላከልኝ። ምን አለሽ ግን? እና ስልክሽ የማይሰራም ሰው እንዳገኘች ምናምን ስልክ ግዢ ብሎ የስልክም የሁሉን ነገር ላከልኝ እና በርቺ፣ ጠንካራ ነሽ ምናምን አለኝ። አንቺስ ምን አልሽ? እኔ በጣም ደስ ነው ያለኝ እንደዛ ስላለኝ። በጣም ደስ ይላል። እዚህ ሀገር ውስጥስ እንዴት ነው? ከተመልካች እኛን እዚህ ቪዲዮ ላይ የተመለከቱ ያገኙች ሰዎች የደወሉልሽ ሰዎች የሉ? የደወሉልኝ ሰዎች አሉ። የታክሲ ሹፌር ነኝ ብሎ 2000 ብር ልኮልኛል። ከዛ ሰውዬ ቀጥሎ ከዛ ውጭ ሀገር ውስጥ የሆነ ሰው የተወሰነ ሰው ልኮልኛል። የመጀመሪያው ግን የታክሲ ሹፌር ነኝ ብሎ ልኮልኛል። እሱስ ምን አለሽ ሲደውል? እሱም በርቺ፣ አይዞሽ ነው የሚለኝ። ከነሱ ውጭም እርግጠኛ ነኝ ብዙ ሰዎች ደውሎ ይሆናል። ና እንደው ላንቺ በቃ ለየት ያለ በቃ ለእኔ በጣም ጥሩ ምክር መከረኝ ወይም ደግሞ የሆነ ጥሩ ምላሽ ሰጠኝ የምትይው ሰው አለ ከነሱ በተጨማሪ? አዎ ሁለት ሰዎች አሉ። አንዱ ይሄ እቃ ይገዛለን ቤት ተከራያለን ሰውዬ ነጋ በነጋ ማለት ጠዋትም ማታም እየደወለ ነው እንዴት ዋላችሁ እያለ የሚደውልልን እና በርቱ፣ አሁን ምን ላይ ደረሽ፣ ስራ ጀምሪ ብሎ ቡና የቡና ጠጡ እሱን አስጀምሮኛል እቃውን ሙሉ ገዝቶ እና ይሄ እቃውን ሙሉ የገዛው ሰውዬ ማለት ነው። እና ነጋ በነጋ ይደውልናል እንዴት ነው ገበያው እያለ ሁሉ ይደውልኛል። ከዛ ሄለን ትባላለች፣ ከእሷም ተጀርመን ነው ማለት በጣም እንጃ አላቅም። ድምጿ ራሱ ስታወራህ በጣም ደስ የሚል ድምጽ ነው ያላትኝ፣ እንጃ አላቅም የምታስተባብርልህ ነገር ማለት ነው። እና ደግሞ ቪዲዮውን እንዳራባቸው ምናምን ሰምቻለሁ። ሌሎች ሰዎች እንዲያዩት ነግረውኛል። ከአሜሪካ እንደውሎ እንደዚህ እንደዚህ እሷ ናት እኔ ካልኩት በላይ ደግሞ እያስተረጎመች ሁሉ ተናግራለች አሉ። እና በጣም አመሰግናታለሁ። በጣም ደስ ይላል። ግን ምንምን ገዛሽ ግን? ቴሌቪዥን፣ ቡፌ ና አልጋ፣ ሁሉ ነገር የለም ነበር። አሁን እንደ አዲስ ነው የተገዛው። በጣም ደስ ይላል። እንግዲህ አንቺን የሚያውቁ ሰዎች ይኖራሉ። ከነዚህ አንቺን ከማያውቁት ከኛ ተመልካቾች በተጨማሪ እንዲሁም ማያውቁሽ ማን ነው የሚያውቁሽ ሰዎች ደግሞ ይኖራሉ። ጓደኞች ይኖሩሻል፣ ሌሎች የሚያውቁሽ ሰዎች ይኖራሉ። ና ምን አሉሽ ግን? ምን አይነት ምላሽ ሰጡሽ ይህንን ምስል ካዩ በኋላ? በብዛት የደወለልኝ ሰው የለም የሚያውቀኝ ሰው። ግን አንድ ሰው ግን እኔ ስሙ መጥራት አልፈልግም፣ መናገር አልነበረብሽም፣ መውጣት አልነበረብሽም፣ ገመናሽን አወጣሽ፣ ለልጁም ጥሩ አይደለም ያለኝ ሰው አለ። ከዛ ውጭ አንድ የማውቃት ጓደኛዬ ነች፣ በፊትም ስንራበም ስንቸገርም ተጎናችን የሆነች ሴት፣ እሷ ግሮሰሪ ነው የምትሰራው፣ በረንዳውን ለአንድ ወር ስሪበት ብላ ፈቅዳልኛለች። ሰውየው ለ3 ወር ከፍሎልኛል፣ ግን እሷ ደግሞ ለአንድ ወር እስከምትለምጂው ብላ ለቃልኛለች። የራሷ ነበረ ቦታው ተከራይታው፣ ውስጥ እሷ ትሰራለች፣ እኔ በረንዳው። በጣም ደስ ይላል። እንግዲህ ከዛ በኋላ ደግሞ ምናልባት በፊት እዛ ከልጅሽ አባት ጋር በቆየሽበት ጊዜ የሚያውቁሽ ሰዎች ይኖራሉ፣ ጎረቤቶች እንዳሉ ማጫወተሽ ነበር በወቅቱ። እና እነሱስ አላገኙሽም? አልደወሉልሽ? እነሱ አልደወሉልኝ፣ የደወለልኝ ሰው የለም። ከዛ ምናልባት ቪዲዮውን ወይ ያላዩት ይሆናል፣ እኔ እንጃ። እንግዲህ ከቤተሰብስ አገር ቤት ያሉት ሁሉ? አገር ቤት ስሄድም ወንድሜ አሳይቸዋለሁ ቪዲዮውን፣ በእኔ ብዬ መሆኑን አላወቅኩም ነበር ብሎ እሱም ተጸጽቷል። ምን አለሽ ግን እንደው በአጠቃላይ? እኔ እንደውም ይቆጣኛል ምናምን ብዬ ነበር የፈራሁት። እሱ ግን ያን አይቶ በጣም አዘንና ወጥቶ ነው የሄደው፣ ምንም አላለኝም።
አዎ፣ በእኔ ምክንያት እንዲህ አይነት ህይወት መቅመስሽን አላውቅም ነበር። አላቅም ነበር። እውነትም አውርቼ አላቅም፣ እንደዚህ ነው ብዬ አውርቼ አላቅም። እኔ በእሱ ህይወት በእሱ የተነሳ መሆኑን ማለት ነው። አንቺስ ምን አልሽ ታዲያ? ወጥቶ ነው ሄደ፣ አላስጨረሰኝም። ከዛ በኋላ አልተገናኛችሁም? ከዛ በኋላ ደውሎልናል እንጂ አልተገናኘንም። ደረሽ ብሎኛል ከገጠር ወደ ስመጣ። ከዛ ደርሻለሁ ማረፍ ነገር አለ ምናምን ብዬ እኔ ለመግባባት ሞክሬ ነበር። እሱ ግን ቶሎ ብሎ ዘጋው። በቃ ዋናው መድረስሽ ነው ብሎ አዎ፣ ያው የነበረው ሁኔታም ምናልባት እሱንም ውስጡን ሊነካው ስለሚችልም፣ ግን ያው አንቺ በተቻለ መጠን ነገሩን ለማስተካከልና ወደ ጥሩ ነገር ወደ ቀደመው ነገር እንዲሆን እንደምታደርጊ ነው የማስበው። አዎ፣ በጣም ደስ ይላል። እንግዲህ ከዚህ በኋላ የምንሄደው እነዚህ የደወሉልሽ ሰዎች በሙሉ ከዚህ ከልጅሽ አባት ጋር በተገናኘ ግን ምን ምን አሉሽ? ምን አይነት ምላሽ ነው የሰጡሽ? ምላሽ አንዳንዱ ተይው ይለኛል። ይህን 20 ሺ ብር ወይም 15 ሺ ብር ይላሉ፣ 20 ሺ ብር ይላሉ። ይህን በምታስመረምሪበት ለአንድ አመት የልጁ ትምህርት ይሸፍናል ና ተይው፣ ይህ አባት አይሆነውም የሚሉ አሉ። ግማሽ ደግሞ እንዳትለቂው፣ ልጁ ግዴታ አባት ማግኘት አለበት ይላሉ። ጠበቃ ነን ብለው የሚደውሉት ሰዎች ደግሞ እነሱም እንዳትለቂው ነው የሚሉት። ማለት ክሱን ይከፈት ተዘግቷል ብዬ ሄል እና ይከፈትና እንደገና ጀምሬ ነው የሚሉት እነሱ። በእርግጥ ወደዚህ ጉዳይ ወደ ኋላ እንመለስበታለን። እንደው ከዚህ ከልጁ አባት ጋር በተገናኘ ሰዎች ምን አይነት ምላሽ እንደሰጡሽ ለማወቅ ያክል ነው እንጂ ማለቴ ነው። እሱስ አልደወለልሽም የልጅሽ አባት? አልደወለልኝም ምንም። በቃ ይሄ ምስል ከተለቀቀ በኋላ የተመለሰ ምላሽ በሱ በኩል ወይ ከቤተሰብም የመጣ ነገር የለም? ከባለቤቱስ? ምንም የለም። ምናልባት ምላሽ ሰጥቶ ቢሆን ወይ አባትነቱን ለማመን ወይ ደግሞ ሌላ የሚነግርሽ ነገር እንደሚኖር ጠብቀን ነበረ። ምንም ምላሽ የለም ማለት ነው። ምን አይነት ለውጥ ነው ህይወትሽ ላይ ያጋጠመሽ አሁን ባለው ሁኔታ? ለውጥ አለው። አንደኛ ከሰው ቤት ሆነህ ከምትኖር ራስ ቤት ሆነህ ከብተ ራሱ ስትገባ ምን አይነት ደስታ እንዳለው አውቃለሁ። ከዛ ባለፈ ደግሞ የራሴ ስራ ብዬ ወጥቼ ስገባ ደስ ይለኛል። ስለዚህ ኑሮሽ አሁን እንዴት ነው የተለወጠው? እስኪ ዘርዘር አድርገሽ አጫዎች። ያው ከሰው ቤትም ተጠግተሽ ስትኖሪ ነበረ፣ አጫውተሽን ስለነበር ከዚህ በፊት ማለት ነው። ከሱ ጀምረሽ እስኪ ሂደቱንም ጠቀስ ጠቀስ አድርጊልን። ከእናንተ ከወጣው በኋላ ነው እንግዲህ እንደዚህ መከራየት የጀመርኩት። ማለት ወደው እንደመጣው ይህ ቪዲዮ ቅዳሜ ቀርጻችሁት እሁድ ተደወለልኝ፣ ሰኞ ብር ተላከልኝ። ከዛ ወጥቼ እኔ ቤቱን ተከራይቼ ነው አገር ቤት የሄድኩት፣ መታወቂያውን ለማውጣት ማለት ነው። እና አውጥቼ መጥቼ ቤቱን ተከራይቼ ከዛ እቃውን አስገባውኝ። እቃ ግዢ ብሎኛል ሰውየው። አስገብቼ ቡናውን ተከራይቼ ቡናውን እየሰራው ነው። በጣም ደስ ይላል። አሁን ቡና በመስራት ላይ ነሽ ያለሽ። እዚህ ቤትሽ ላይ ስትመጪ ግን ምን አይነት ስሜት ተሰማሽ? የራስሽ ቤት ሲኖርሽ በጣም ትልቅ ደስታ አለው። በጣም ደስ ይላል። እንግዲህ ግን እነዛ ስተጠግተሽባቸው ስትኖር የነበሩ ሰዎች በእንደዚህ አይነት መንገድ ስታጫውቻቸው ምን አሉሽ? እኔ ስወጣ ወደ አገር ቤት ልሄድ ነው ብያቸው ስለሆነ ከዛ በኋላ ተመልሼ አልሄድኩም። አላወቁም እንደዚህ መከራየቴ። ነገ ዛሬ እሄዳለሁ እያልኩኝ እኔ ደግሞ ስላላደረሰኝ ማለት ነው። አዎ፣ ማለት ያው ምንም ቢሆን አንቺን አስጠግተው ነው የኖሩት። ስለዚህ የራስሽን የሆነ ምስጋና ማቅረብ ይኖርብሻል ብዬ አስባለሁ፣ እስከዛ ሰዓት ድረስ ስላቆዩሽ። ስለዚህ እንደምትገናኙ እናስባለን። እንገናኛለን። መልካም። አዲሱ ቤትሽ ታዲያ እንዴት ነው? እንዴት አገኘሽ? አዲሱ ቤቴ በጣም ደስ ብሎኛል። እኛም ስንመጣ ሞቅ ደመቅ ብሎ ነው ያገኘሽ። መልካም። በባለፈው ጊዜ ልጅሽን ሰዎች ይዘውልሽ እንደነበረም ያለውን ሁኔታ ጫውተሽን ነበረና አሁን በምን አይነት ሁኔታ ላይ ነው ያለው ልጅሽ? ልጁ አሁን ተኔ ጋ ነው፣ ግን ይሄድ ይመለስ ወይ እኔ ጋ ይሁን አላቅም። ውሰጁ አልተባልኩም። ማለት ለሶስት ቀን ለጸበል ነው ያሉኝ። ሶስት ቀን ጸበል ልንሄድ ነው አንቺ ጋ ይሁን ብለው ነው ያሉኝ። እኔ አሁን ይመልሱት አይመልሱት እኔ አላቅም። ስለዚህ ጸበል ደርሰው እስከሚመጡ ነው
ያው ለሶስት ቀን የተባለው ዛሬ አራተኛ ቀናቸው ነው። አላቀም እንግዲህ ምን እንደሚባል ማለት እኔ እነሱን በአካል ስላላገኘዋቸው ለሰው ነው የላኩት ልጅ ማለት እዛ ቤት በመሰራ ልጅ ናት መታ የሰጠች። አንቺስ ምን ትፈልጊያለሽ? አሁን ከልጅሽ ጋር አብሮ መኖር ነው የምትፈልጊው ወይስ እዛው እነሱ እንደያዙት እንዲቀጥል ነው የምትፈልጊው? እኔ ደስ የሚለኝ እነሱ ጋር ቢሆን ነው። ለምሳሌ ብዙ እውቀት ያገኘው እነሱ ጋር ስለሆነ። ከምን አንጻር እውቀት ስትይ? አንደኛ እኔ እንጃ አላቅም፣ የተማሩ ሰዎች ስለሆኑ እኔ ከእኔ ጋር ከሚሆን ከእነሱ ጋር ቢሆን። አሁን እንግሊዝኛ ይችላል ብያለሁ፣ ከዚህ አይደለም የተቻለው እነሱ ጋር ነው የቻለው። ስነ ስርዓት የሚያስያዙት እነሱ ናቸው። መልካም ነው። ከዚህ በፊት የሞግዚትነት ወረቀት የለኝም፣ ልጄን የማሳደግበት የሞግዚትነት ወረቀት ማግኘት አልቻልኩም ብለሽን ነበር። እሱስ ምን ላይ ደረሰ? ሞግዚትነት አውጥቻለሁ፣ አውጥቼ ወደ ፍርድ ቤቱ አስገብቻለሁ። ግን ገና እንትኑ ምስክር እሱ ገና ነው፣ ምስክሮቹ ገና አልተጠሩም። ምስክር ያስፈልጋል፣ ምስክር ያስፈልጋል። እና አንቺስ አላገኘሽም? አግኝቼ ያስገብቻለሁ፣ ግን እነሱ መስክረው ነው ወረቀቱ መውጣት የሚችለው እንጂ አልቋል። ስለዚህ በሂደት ላይ ነው ያለው። በሂደት ላይ ቀደም ሲል እንዳጫወትሽን ከሆነ የሞግዚትነት ወረቀቱን እንኳን ያላገኘሽው በመታወቂያ ችግር መሆኑን ነግረሽን ነበረ። መታወቂያሽ ምን ላይ ደረሰ? እንዴት የሞግዚትነቱን ለማውጣትስ በምን ሁኔታ ነው የጨረስሽው? ሞግዚትነት የወጣሁት መታወቂያ ባለመኖሩ ነበረ። አሁን ተመልካች እናንተ ጋር ቀርቤ ተመልካች አይቷል ቪዲዮውንና ኮዬ ኮንዶሚኒየም ነው የሚኖሩት። ባልና ሚስቶቹ ተስማምተው ነው ያወጡት። በዚህ ወዲያው ነበር የደወሉልሽ? አዎ፣ ወዲያው ሳይሆን ማክሰኞ ነው የደወሉልኝ። እሁድ ተለቆ ማክሰኞ ደወሉልኝ። እኔ ሄድኩኝ። መልቀቂያ ይዘሽ ነይና እኛ እናወጣልሻለን አሉኝ። አወጡኝ። ከዛ ለዛ ነው ገጠር ሄድሽ ማለት ነው? ለዛ ነው ከገጠር ሄደሽ ከዛ መልቀቂያውን አመጣ። አዎ። በጣም ደስ ይላል። ስለዚህ አሁን ባለመታወቂያ ነሽ? አዎ፣ ባለመታወቂያ ነሽ። የጠበቃዎች አግኝተሽ ከሆነ የጠበቃ ያስፈልገኛል እያልሽ የነበረና ጠበቃስ እኔ ልሁንሽ እንደው ወይም ደግሞ ከህግ አንጻር እኔ ላማክርሽ ያለሽ ሰው አለ? ቅድምም የሆነ ነገር ለማንሳት ሞክረሽ ነበር። በእርግጥ አዎ፣ ከህግ አንጻርም የህግ ምንድን ነው የህግ ባለሙያዎች ነን ብሎ የመጀመሪያ የደወለልኝ ሰው አለ እና ደውሎልኝ እናናግረው ነው ያለኝ። እሱን ጠርተን እናናግረው አለኝ። ይጥሮ አላቅም፣ አልተደወለልኝም። ሂጅ የጠየቅኩት ጠርተዋል ወይ ስለው ስራ ቦታ ነኝ ብሎኛል፣ አንስቶልኛል አለ። ግን ቀስ በቀስ ነው እንጂ እንደዚህ ባንዴ ስላልሆነ እኛ ደውለን አናግረን እንጠራዋለን። ግን የሚጻፍልሽ ምናምን ካለ መተሽ እኛ ጋር አጽፊ፣ ችግር የለውም ብሎኛል። ጠበቃም ሁለት ሶስት አራት ጠበቃ ደውለውልኛል፣ ግን ገና አላገኟቸውም። ወረቀቱ ይለቅ ብዬ ማለት ነው። ይህ ሞግዚትነቱ ሲያልቅ ነው እነሱን ማገኛቸው። በአካል ነው እንጂ በስልክ አውርተ ነው። መልካም ነው። ስለዚህ አሁን ጠበቃም አለሽ፣ የሞግዚትነት ወረቀትም አለሽ። ሁሉም መረጃዎች በእጅሽ ናቸው ያሉት ማለት ነው። አዎ፣ ነገሮችን ለማስኬድ በጣም ቀላል ይሆናል ብዬ አስባለሁ። ከልጅ አባት ጋር እንግዲህ ከልጅሽ አባት ጋር በተገናኘ የክስ ሂደት ያው ጀምረሽ ነበረ፣ የአባትነቱን ይመንልኝ በሚል ማለት ነው። ከዛ በኋላ ያ ክስ ደግሞ መቋረጡንም አጫውተሽን ነበር ከዚህ በፊት። አሁን እስኪ ምን ላይ ነው ያለው? አሁንም እንደተዘጋ ነው እሱ። ሞግዚትነቱ አልቆ ምስክር ገብቶ ምናምን ነው እሱ ሞግዚትነቱን ይዤ ሲሄድ ነው የሚከፈተው። ስለዚህ አሁን በምን አይነት መንገድ ለመቀጠል አሰብሽ የክስ ሂደቱን? ያው እንጃ ይግባኝ መሰለኝ የሚባለው፣ ይግባኝ ሳይሆን ወረቀቱን ይዤ ሲሄድ ማንቀሳቀስ እችላለሁ መሰለኝ። እንደዛ ነው ያሉኝ። አላቅም ግን በአካል ሳገኛቸው ነው ጠበቃዎቹን ማቀው። ስለዚህ አሁን የክስ ሂደቱ ከእንደገና ሊከፈትም ይችላል ማለት? ያው ይከፈታል። እሱ ኮፒም አለኝ መንቀሳቀስ እንዲችል። መልካም። የዲኤንኤ ጉዳይስ? ዲኤንኤም አስመርምሪ ብለው ልከውልኛል፣ ሁለት ሰው ልኮልኛል። ያው ዲኤንኤ ፍርድ ቤቱ ተመረው ዲኤንኤ ይመርመራል። ስለዚህ የክስ ሂደቱ ከሄደ በኋላ ነው ወደ ዲኤንኤ ጉዞ የሚካሄደው ማለት ነው። ሀሳባቸውን ብዙ ሰዎች ያካፈሉሽ ነበሩ። ያው ልጅሽን በእንደዚህ አይነት መንገድ ብታሳድጊ ወይ ደግሞ ያገኘሻቸውን የሆነ ነገሮችን ለልጅሽ ማሳደጊያ ብትጠቀምበት የሚሉ ሰዎች እንዳሉ ማንስተሻል። ከዛ ውጭ ደግሞ አይ ክሱን መቀጠል አለብሽ የሚሉ ሰዎችም አሉ። እነዚህ ሰዎች ለእኛም
እየደወሉ አንዳንድ ሰዎች ሐሳባቸውን ሲያጋሩን ነበር። ልጇን ዝም ብላ አርፋ ተሳድግ የሚሉ ሰዎችም ነበሩ። አሁን አንቺ ይሄንን ሐሳብ ተቀበለሽ ምንድነው ለማድረግ ያሰብሽው? በአጠቃላይ እኔ ክሱ ቢሄድ ነው ማለት ተመርምሮ ቢታወቅ ነው የምፈልገው። ማለት ነገ ጧት ልጁ አባቴ ስለሚል። መልካም እንግዲህ ሁሉም በጅሽ ነው ያለው። አንዱን ውሳኔ ወስነሽ ጥሩ ነገር ላይ እንደምትደርሺ ተስፋ አደርጋለሁ። አሁን እንግዲህ ህይወትሽ በጣም በብዙ ነገር ተለውጧል። ወደፊት አሁን ምን አሰብሽ? ምን አይነት ስራ ከዚህ ከቡና ስራ ውጪ ምን አይነት ስራ ለመስራት ነው ያሰብሽ? እኔ ለጊዜው ይሄንን ነው ያሰብኩት። ህይወትሽ ግን በምን መንገድ እንዲቀጥል ነው የምትፈልጊው? ፍላጎትሽንም ጭምር። ፍላጎቴ በጣም በጥሩ ሁኔታ እንጃ ማለት ተስፋ የሆነ አሁን ብዙ ሰዎች ከጎንሽ አለን እያሉ ነው። የሆነ ተስፋ አልታየሽም ነገ ህይወትሽ የመለወጥ ነገር? አዎ፣ ያው በምን ሁኔታ የሚለው ለመግለጽ ያስቸግራል እንጂ ብዙ የምታልመው ነገር አለ። መልካም እንግዲህ ቀረ የምትዩ ነገር ካለ በመጨረሻ ላስተላልፈው የምፈልገው ነገር አለኝ የምትዩ ካለ እድሉን ሰጠንሽ። በመጨረሻ ምስጋና ነው። ምስጋና እኔ ልጄን የያዘችልኝ ሴትዮ ነው የማመሰግነው። ማለት ከገንዘብም ከምንም በላይ ብዙ ነገር እውቀትም ስርዓትም ተምሮ ነው የመጣው እና በጣም አመሰግናታለሁ። እኔ እንጃ አላቅም፣ ማስቀየሚያትም ተሆነ በጣም ይቅርታ ጠይቃታለሁ በዚህ አጋጣሚ እና በጣም አመሰግናታለሁ። እና ሄለንንም ከጀርመን በጣም አመሰግናለሁ። ከዛ እቃ የገዛለንን ሰውዬ እና ስራ እንድሰራ ያበረታታን ሰውዬ እሱንም በጣም አመሰግናለሁ። ከዛ ሁሉንም የደወሉልኝ ሀገር ውስጥም ውጭም ሆነው አይዞሽ በርቺ ማለት ብዙ ሰው ረድቶኛል፣ ግን ስም መጥቀስ ስላልቻልኩኝ ነው። ስምን መጠቀስ የማይፈልግ ሰውም ስላለ በጣም አመሰግናለሁ። እናንተንም በጣም አመሰግናለሁ። በጣም ደስ ብሎናል። እውነት ለመናገር እኛ በእንደዚህ አይነት መንገድ የሆነ የጠበቅነው ነገር ነበረ፣ ግን በጣም ደስ ይላል። ብዙ ለውጦች አግኝተናል። አሁን የሆነ በጣም የደስታ ህይወት፣ የሆነ ተስፋ፣ ነገ የመለወጥ ነገር፣ እኔም ሰው አለኝ የሚል ነገር ከአንቺ ተመልክተን አይተናል። እና በዩሃ ሚዲያ ስም አብረን ይሄን ያክል ጊዜም ስለቆየን በጣም ነው የምናመሰግንሽ። እንግዲህ ጥሩ ጊዜ ነበረን ብለን እናስባለን። እኔም አመሰግናለሁ በጣም። የተወደዳችሁና የተከብራችሁ የዩሃ ሚዲያ ተከታታዮች እንግዲህ እስካሁን ድረስ ከዚህ ፈረንሳይ አካባቢ ሃይማኖት ወደምትኖርበት ቦታ መጥተን ከሃይማኖት ጋር በእንደዚህ አይነት መንገድ ቆይታ አድርገናል። እንግዲህ ዩሃ ሚዲያ ላይ ከቀረበች በኋላ ምን አይነት ለውጦችን አመጣች፣ በህይወቷ ምን አይነት ክስተቶችስ ተከሰቱ የሚሉት ነገሮች ለማየት ሞክረናል። እናንተም በዚህ የተሳተፋችሁ ተመልካቾቻችንም ከልብ ነው የምናመሰግናችሁ። በነገራችን ላይ ልጇን ለማግኘት እና ለማናገር ፈልገን ነበረ፣ ነገር ግን ወደ ትምህርት ቤት ስለሄደ ልናገኘው አልቻልንም። ለነበረን ጊዜ ግን በጣም ነው የምናመሰግነው። ሀሳብ አስተያየት ካላችሁ ስክሪን ላይ ባለው ስልካችን አድርሱን። የዛሬውን መሰናዶ ጌታቸው በላይ ወደ እናንተ በማድረስ በኩል አቤል ደግሞ በካሜራው ከእናንተ ጋር ቆይታ አድርገናል። እስካሁን ድረስ ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ።